ሰላም ቲሚሎች እንዴ ከረማችሁ? እንዴናችሁ? ሰላምታችሁ ከያላችሁ ግዜራችሁ። ምን እንደተፈጠረ ልንገራችሁማ። እየተቀረጽል ባለስ ነው ማይኮቹ አልተሰኩም ነበር። ስንት ሰዓት ሙሉ ላፍልፈን ካንቶነ ድጋም እየተቀረጸ ነው። ዛሬ ምናምን አፍሮ ኮነ እንግዲህ ቻሉት። ያ ምንም አርገቻለሁ ሜካፕሽ ከቀለጠ ነው። አለማንኛውም ሜካፕሽ ከቀለጠ አይለማንኛውም ጫታን ጫታ ሳይነሳው ዛሬ እንግዲህ አርብን ተበቀን የሚሊተር ፕሮግራማችን ዘመተናል። ያ ቪዲዮን ስታርት ደሞ ማታ ነው የሚሆነው። እንግዲህ ያቅማችን እየጣርን ስለሆነና ባለፈው ሳምንት ታሪክነቱን ወስደናል። ያላፍነት ሙስልኩ ጥሩ ነው ከትፋይስ ማሪያለሽ ዛሬ እንደሰራ አርጓል አይ ነው። ስለዚህ በባለፈው ሳምንት ሌዚዮን ክሌዚዮን ደሞ አንቺ ዳጋባው ስለዚህ አልሰራንም። እሺ ይቅርታ ጠይቃለሁ። ያ በዛ ላይ ደሞ ማርያምን አይ እኔ ራሴ ስንፈታል አንተ ራስህ ስንፈታል ደግሞ ተጨምራ ሁለታችን ደግሞ ማለት ነው ነው ይሄንን ነገር ማቅረብ ያለብናል። ስለዚህ ያንተ ሙድ ሲስተካከል የኔ ሙድ ሲስተካከል የምናመጣው ስራ ደግሞ አሪፍ ሲሆን ነው መስራት እንችላለን። ያ ሲቀጥልኩ የሚያስማማ አይዲያ ሲሆን ነውና ሰው ያስተምራል ወይስ ታስቢው ብቻ የሆነ ነገር አለ ምትይውም ታቀርብ እንዴ አስ ጎሰሱን ካወጣሽ ያ በባለፈው ማለት ነው እኔ እናውራበት ብዬ ሚኪያ እናውራበት ልጅቷን ታያት ስላልኝ ነው ያቺ ልጅ anyways ያቺ ያሳድጎ ማደጎ ምናምን ኢትዮጵያና ኤርትራ ለናትና አባቶቻቸው ናቸው። ከዛ በኋላ በማደጎ ይደናል ታሪኩን ሰምታችሁታል። ምንድነው ኢትዮም ድንባል ሰምቲንግ ኦኬ እንደዛ ብቻ anyways ያዩት ብዙ ሰው ይመስለኛል። ስለሷ ልጅ አይቼ ተንገብግቤ ነበር ሚኪታያት ያሷን ታያት ለምደ ይቅርታ ሰው ደደብ ይባል ምን ደደብ ነች ያ በቃ ምንም አረጋችም ደደብ ይወታል ደደብ ሰው ከዚህ በኋላ ካል ደደብ ማለት አለብሽ ያለውን ውሸታም ኮን ውሸታም ብለሽ ምን አገራ እናቴ እኔ አላሳዘኝ ለምሳሌ ኢትዮጵያ ውስጥ አሁን እንደዛ ነገር የለም ወይኔ እናቴ የእናትነት ነው ኮመንቶቹ ነርቭ ለነካ አሁን ላይክ ሌላ ኤክስኪዩዝ ይዋሽ ሽፋር ለም ልጆችን እንትን ምትያር ልጆችም ሲያርጉ ውሸታም ነው የሚሉት ምን ነው እናቴ በእንቁላሉ በቀጣሽ ነው ጨዋታው ያ ገበሻል ያርጋሉ እነሱን አይምሮ ይነራቸዋል ያግናዘባሉ ከዘወር እናቴን ኮ ነገ ያታል ያ ስለዚህ ማፈሪያ ነው ይሄ ማፈሪያ ሳኔ ገሃና ብጋባ አይ ዶንት ኬር ምንም አላሳዘኝ ያ ስለዚህ እንደዛ ነው ደደብ ሰው ካለ ደደብ ነው ማለት ለማንኛው ስለሷ ማውራት አልፈልግም። በዚህ ሁለት ሳምንት ውስጥ ምን አፍነ አረጋ ምን አየሽ በዚህ ሁለት ሳምንት ውስጥ አንዴ ሷ ሁለት ደሞ አንድ ምናቃት ሶሻል ሚዲያ ላይ ምናቃት ልጅ የሆነ መረጃ ነግራን ገርሞ ነበር። መረጃ ትንሽ እንትስከሚልስ ያ ባሌ ነው አገር ካሳሳት ባሌ ሆኖ ዋና ባሌ ላይ ሳይሆን ገባሌ ለሀገር ውስጥ ነውና ያው ገጠር ማለት ነው ቴክኖሎጂ ምናምን የሌለበት ነው ኢትዮጵያ። አይገርምም ግን ኢትዮጵያ እኮ እግዚአብሔር እንኳን ቴክኖሎጂ ተማረው ያልተማሩት ትምህርት ቤት መሄድ እኮ አሉ እስካሁን እስካሁን እኮ ሴት ልጅ የምትጠለፍበት ሴት ልጅ እኮ በ13 ዓመቷ በ14 ዓመቷ እኮ ለትዳር ልጅ ለልጅ ተብሎ እኮ ያለበት ሀገር እኮ ነው። ያሁን የከተማዋን ፌስቡክ እያንዳንዱ አረብ ሀገር እያንዳንዱ አሜሪካ ደርሶ ፌስቡክ ላይ ፖስት ላደረጋል። በጣም እኮ ቀርሰናል እኮ በጣም እኮ እስካሁን እኮ መደብ ላይ የምንተኛ ነን። አዲስ አበባ ውስጥ እየኖረ የአዲስ አበባ ልጅ እንደዚህ ያለ የተኮፈ ሶፋ ላይ የምተኛ እኮ ነው የሶፋ እንትን አወርደው እያልኩሽ ያለው ገብትሻል። ኃላፊነት ከተሰማሽ ስሪ ቤተሰብሽ ለውጪ ሽሮ እንደዚህ ነው ሽሮን እንደዚህ እንደንቁላል ማረግ የለም ሽሮም ፍሪፋል ነው የለም። እያንዳንዱ ሀገሮች ያደጉት እኮ በችግር እኮ ነው። ችግር የሚያስተምር የለም። አሁን ያለንበት ደረጃ ላይ ሁሉም አሜሪካ ብትይ ቻይና ብትይ እያንዳንዱ ብትይ በችግር ነው ፊልፕ ያደረጉት። እኛ ግን ችግራችንም ተቀብለናል። ዳ ወንድሜ ነው ገባሽ። ስለዚህ ይህኛው ማር ነው ሌላ ጊዜ እናወራበታል። ይኛው ለማንኛው እና እሷ የስምንት ዓመት ልጅ ናት እና እዛ ጥበቃዎች አሉ አይደለ ፖሊሶ እሷ እናቷ ፊት ደፍሯት ና ምገብላል እና በጣም ያስፈራል። ለዚህ ስምንት ዓመቷ ፌስቱ ላይ የሚባላል የተለያየ ነገር አለ አልደረሰች ስምንት ማለት አንድ ሁለት ሶስት አራት እና በጣም ደግሞ ትንሽ እንትን ያለኝ አሁን የሚፈልጉት ግሩፖች አሉ ኤኒዌይስ የቀድሞ ፕሬዚዳንት ጠባቂዎች ናቸው ፖሊሶች ናቸው እንትን ያሉት ምናምን ላይ ጠባቂዎቹም የወጡት ኬት ነው ከዛ ከማህበረሰብ እኮ ነው። ማህበረሰቡ አያገናዘብም እንዴ? አይገርምም። እና አሁን የሚሉት ምንድነው የዚኛው ጠባቂ ፖሊሶች የዚኛው እንደዚህ እያሉ ህዝቡንም እንትን እያሉት ነው። እነሱ ኬት ነው የወጡት? አይገርምም። ትልቅ ፖይንት። ምክንያቱም ኢቨን እኔ አይ ብሌም ከዛ ከጎረቤት አይደል እንደወጣው አዎ የሆነ ነገር በሆነ ዩ ብሌም ከላይ ያለውን ሰው ለምን ተግባሩን የሚሰሩት እና ማናቸው ከዛ ማህበረሰብ ከዛ ከጎረቤት የወጣው ነው አይደል? እና የእንትና የዚህ የቀድሞው ፕሬዚዳንት እንትን ጠባቂዎች ወታደሮች ምናምን ነገር እንደዚህ ያደረጉ እንደዚህ ይባል። ኦኬ ሰውየውን ብሌም እናደርገው ግን ማነው ወታደሩ ማነው እዛው የሰፈር ልጅ ነው? ስለዚህ እሱ ነገርም እንትን ብትሉበት ደስ ይለኛል። ያ አይገርምም። ግን አንድ ማለት ነው የልጅቷን ታሪክ በደንብ እንነግራችኋለን ማስረጃዎቹ ተራክሙልን ነግረን ድረስ ነው ልጅቷና
ያልከው ነገር ግን እመቤቴን እስከዛሬ እኔም እንኳን በእንደዛ አይናላይበት ያ ሁሉም ከራሳችን ይወጡ ናቸው ገበሽ የኛ ሪፍሌክት ይሆኑ ናቸው መስታወታችን ናቸው ስለዚህ እሱ ነገር እንትን ይበል በጣም ነው የሚገርመው በጣም በሚያሳዝን ሁኔታ ደግሞ አሁን እኔ ራሴን እንኳን የታዘብኩት ምንድን ነው ድሮ እንደዚህ አይነት ወሬ ስሰማ በረባኬ ምናምን ብለህ ትደነግጥ ነበር አሁን ግን ብዙ ትራጀዲ ስለምትሰማ ገራሚ ገራሚ ያለው ልጅቷ ብታሳዝነኝም የቤት አንጀቴን ብትበላኝም ግን እንዴት ነው መጥፎ ነገር መስማት ጆሮ ይለመደ ስለዚህ የኛው ኖርማል ነው እያለን አሁን የምንጠብቀው ሞር ደግሞ የሚያስፈራ ነገር ነው ያ በዛ ላይ ደግሞ አንዳንዴ ዩ ፊል ፓወርለስ አይደለ እስቲ ቆይ አሁን እኔ ምን አደርጋለሁ ትላለህ አይደለ ማንኛውም ግን እግዚአብሔር ለልጅቷና ለቤተሰቦች መጽናናቱን ይስጣቸው ጥንካሬያቸውን ይስጣቸው እኛም በአቅማችን ማድረግ የምንችለውን እንግዲህ እናደርጋለን ለእናንተም ስለ ልጅቷ ያለውን መረጃ እነግራችኋለን አይ ቲንክ ኦሮምኛ መስማት የምችሉ ከሆነ ቪዲዮ አለ እኛ ኦሮምኛ ስለማንሰማ ነው እንጂ ቪዲዮ አለ ብላን ልጅቷ የሆነ ክሊፕ ልካልን ነበር ግን ያ ኦሮምኛ ስለሆነ ለማንኛውም ያለው ማስረጃ አጣርተን እንልክላቸዋለን እናንተን አሳያቸዋለን ለምን ካለብለዛ ዝም ካልን ይህን ነገር ሰምተን እኛም የዛ ተባባሪ እንደሆንኩ ነው የሚሰማኝ ነገ እኔም ልጅ ወልዳለሁ የትም ሊኖር ይችላል ብቻ እኔ ላይ እንዲደርስ የማትፈልገው ነገር ሰው ላይ መድረስ እሱ ነው ሰብአዊነት እኮ ማለት አለ ያ በየቦታው ሰቆቃ ነው ኢትዮጵያ እኔ አላቅም እንግዲህ የተባረከች ሀገር ናት ይባላል ምናምን ይባላል ግን በየቦታው ሰቆቃ ነው እግዚአብሔር ባባረካታ ምን ሊሆን ነው የተባረከች የተቀደሰች ይባላል ሁና ባትቀደስ እንዴት እንደምትሆን ኢማጅን በዛ ላይ አሁን አማራዎችም አሉ እየተገደሉ ነው በጣም እያለቁ ነው እያለ ጀስት ሳድ ስቶሪ ኤቭሪዌር ጎ የሚያሳዝን ታሪክ ነው የሚሰማው እና ለማንኛውም እሱ በጣም ገርሞኝ አሳዝኖኝም ነበር ትንሽ ፈታ ወደ የሚያደርገው ደግሞ ስንገባ በዚህ ሳምንት ውስጥ ያየት ወደ አርቱ ስገባ ኢቤስ ላይ ጃሉር ተጠይቆ ነበር ጃሉ ጃችን በነገራችን ላይ ጃን በጣም ሪስፔክት አድርገዋለሁ በራሱ ዓለም ውስጥ ነው የሚኖረው ምስኪና ንጹህ ልብ ያለው ነው እርግጠኛው የምነግርሽ ፊልም ማድረገው ልክ እንደ ታላቅ እንኳን አይደለም ልክ እንደ ታናሽ ሙሹ ምንድን ነው ደስ የሚለቅ ትሳሳለታል እንዳይሰበር ንጹህ አእምሮ ያለው ሰው ነው እውነቴ ነው ምንም መጥፎ ያልሆነ ሰው ንጹህ አይምሮ ነጭ ወረቀት ያቀለች ጃሉድን ምስለው እንደዛ ነው እና ግን ትንሽ ቅር ያለኝ ነገር እሱ ቅር አላለኝም በራሱ አለም ውስጥ ነው ያለው የእሱ ማናጀሮች እነ ኢቤስ በእሱ የሚጠቀሙት ብቻ የእሱን ስለመጣ ነው ብር የሚያገኙት ማንኛውም ማለት እነሱ ሰዎች ላይ ግን በጣም ቅሬታ አለኝ ለምን ጃሉድ ሲመጣ አሁን ለምሳሌ ዛሬ ኢንተርቪው ባረገው ማለት ሪስፔክት ማድረግ አለበት ኢንተርቪው ጡዞ ባይገባ ለምን ልጆች ያዩታል ተታኪዎች አሉ የተለያዩ ሰዎች አሉ ገባሽ ያን ነገር እንት ማድረግ የለብንም ልክ እንደ ክሊክ ወይ መቀለድ ወይ መጃጃል ወይ ተደብቁ መጠጣቱ ምናምን እንት ማለት የለብንም ማናጀሮቹም እኮ ጃሉድ ስላለኮ ነው ኢቤስ ግን ደርቲ ካምፕ ከዚህ በፊትም እንደዛ አርገውታል የሆነ ጨዋታ ላይ ተደብቆ ውስጥ ጠጣ ምናምን ከዛ እሱ እየወጣ በጣም ፈን ሆነ በጣም ቪውም ሄደ ምናምን አሁንም ከእንደገና እንደዚህ ነገር መሆን የለበትም ባይጠይቁት ያቺ የነበረችዋ ሴግመንት ለራሱ ትንሽ እየደቂቃናት ወዲያውም ልጁ ስለቀረጠ ለምን አይቀርም ግን ክሊክ ነው እሱ ያኛውን ነገር ይፈልጉታል ብራቸው ነው መጃጃሉን ያንቺን እኮ የሚስቅብሽ ሰው እኮ ነው የሚፈልገው ይቻለም እኮ መጥፎነቷና እንደዚህ አይነት ደደብ ህዝብ የበዛበት ደግሞ ይህ እኮ ነው አይረዳሽም ጃሉን ያደርገው ህዝቡ ነው ስለዚህ እኛም እሱ መታደግ አለብን ኦኬ ከሱሱ ሊያወጣ ይችላል ሊከብደው ይችላል እሱ ብቻ ቋለለም አይነው ግን ስሚ ግን ሞክሯል ሌላ ኢንተርቪውም ጠይቆን እንደዚህ አረጋ ግን ሊሆን አልቻለም በቃ ለምን የድሜው ሙሉ እንደዛ ካረገ ምንም አረጋት ሲል ግን በተቻለ መጠን እንደዚህ ቦታ ላይ ሲመጣ እንደዚህ ራስሽ ደግሞ እንትማት አለብሽ ጃሩድ ወጥቶኮ ጃም ሲያረግኮ ማንንም ይጠቀሙ ማናጀሮቹ ይጠቀማሉ ብዙ አይደል ስለዚህ ማናጀሮቹ ለምን ፕሮቴክት ያደርጉታል የዛን የሚመጣ ከሆነ በሆነ ነገር እንዳሳልፈው ከዛ በኋላ ትንዲ ለምን ያደርጉታል ወይ ዲል ሲያረጉ ዛሬ ኢንተርቪው ያረጋል እንደዚህ መጥፎ ነገር ካለ እሱ ይቆረጣል ገባሻ ብዙ ነገር ማድረግ ይችላሉ ግን አይ ዶንት ኖ ብር ብቻ የሚበላ ህዝብ ነው ጅብ ብቻ ነው ያለው ያ እውነትና አሁን ማለት ነው እኔ ጃልዱን ሚኪ እንዳለው ከልቤ ነው መወደው ምስኪን ነገር ነው ያ ዘፈኑ ምናምን ለእኔ አሁን ጥሩ የነበረ የልጅነ ጊዜን ስለሚያስታውሰኝ በጣም ነው መወደው አይዲያዎቹም ደስ ይላል አይደለ አዘፈፈኑም በራሱ ስታይ ነው የመጣው እሱ ደስ ይላል ግን እንዴት ነው ሰውየው ቀስ በቀስ አይናችን እያየ ሲተን እናየው ከዛም በኋላ ፖስቱ ፎቶን ፖስት ማረጋችን ፍጥነት አራይፒ ለማለት ወይ የሆነ ነገር ለማለት ወይ እርዳታ ለማለት እንደ
ኢትዮጵያ ውስጥ ደግሞ መጠጥ ቤት እንደተከፈተው ግማሽ ሪሄብ እንኳን ሪሄብ ቢከፈት አሪፍ ነው። ጫት ቤት ምንድነው ሺሻ ቤት ምናምን ልክ እንደ ያ የሱሶቹ ብዙ ናቸው ግን እንትኖቹ እንደዚህ የለም ሜቢ ያለው አንድ ወይ ሁለት አማኑ ለበሽተኛና ያ ትንትን ያለው ያ ዶክተሮች እንኳን የለንም ገበሻል ያ በዛ ላይ ደግሞ ህዝቡ እኛ ጋር ሰካራም አባት ካለ ሰካራም ነው ያልክ ዝም ብለህ ነው ስኖ ሪሄብ እንውሰደው እርዳታ እናስገኘው ምናምንም አይባልም አይደል አሁን መንገድ አውሻ አለበት ምናምን ያሉ ነገር ጨምሮሻል አዎ መድኃኒት ተደርጎበት ነው ይባላል ያ እንደዛ ያተባሉ ሰው እርዳታ እንድታገኝ ሳይሆን እንደመጣብህ ነገር አድርገ እንድትቀበለው ነገር ያ የበለጠ የሚያባብሰ ህብረተሰብ ነው ያለው ኢቤሶቹም አንተ ልክ እንዳልከው አንደዛ ማድረግ የለባ በተለይ ደግሞ አሁን ምን ትዝ እንዳለ ነገር ከዚህ በፊት ሲጠጣ ምናምን ያለውን ነገር አድርጓል በዛ ላይ ደግሞ ሙቭመንቱንም እንዲጠላ አድርጓል አሁን ለምሳሌ የራስተፈሪያን ሙቭመንት ኢትዮጵያ ውስጥ ውጭ ሀገር ራስተፈሪዎቹ እነዚህ ጃማይካዎቹ ሌላ ቪው ሊኖራቸው ይችላል በእኛ ሀገር ግን የዱርዬ ነው የሚባለው ዱርዬ ነው ሀሻ ነው እንትን አዎ ገባ ኢቨን ሀሽሽ መውሰድ ዊዱ መጠቀሙ እንደ ካልቸራቸው ቢሆን እንኳን ጥሩ ኤግዛምፕሎች አሉ ዘለቀ አለ እና ኃይሌ ሩታል እነሱ ይጠቀሙ አይጠቀሙ ይብን እኛ ቢዝነስን ባይሆን እንኳን ግን ራሳቸው ኢንተርቪው ሲያደርጉ እያንዳንዱ ራሳቸውን ጠብቀው ነው የሚመጡት እንዲሁም ቅድም የቅድሙ ቪዲዮ ድሬስ ስናደርገው ማለት ድምፁ ስለተበላሸ በንትናሽ እንጂ ኔፕሲ ሀሰል ነፍሱን ይማሩና እሱ እንኳ ምንድን ነበር ያለው እሱ ለራሱ እንትን ብሎ ነበር አይደል? የጥሩ ነበር የሚገባው ግን ኢንተርቪው ሲደረግ ከሰው መሆን እንኳን አጣሁ ሰው ከሚያስብበት በታች ናቸው እንደዛ ነበር እንትን የሚለው ዩዥዋሊ ራሱ እኔ ራሴ ከማስበው መጠን በታች ነው መልሰው ምክንያቱም ዊድ እንደዛ ነው አይደለ? ሊያደነዝ የሌለውን ነገር እንዳለ አድርጎ ሊያሳይህ ነው አይደል? ስለዚህ በየትኛውም ፍጥነት ሀይ ሆነ ሻርፕ መልስ አለ ካለ ኩላቶኝም ያ ኢቭን አልበምን ፕሮሞት ልስተ አሁን እኮ ጃሉድ መጥቶ አልበምን እኮ ፕሮሞት ሳያደርግ ነው የስ አልበሙ አፈርኩ እኔ ሲጠየቅ ምንድነው የሚለው ስለ አልበሙ ሲጠየቅ ምንድነው ይሄ ድራፑ ምንድን ባል አውታር ብታችሁ እንደዚህ ነው እንደዛ ነው የሚል ያለው አሁን ወይ ለራሱ አልጠቀመ ለሚያዩት ልጆች ኢቤስ ደግሞ በጣም ያንግ ፋን ቤዝ ነው ያላቸው አይደለ እነሱም አይጠቀሙ ሁሉም ሰው አይጠቀም ነው ስለዚህ መብቴን ቲሞቹ በተለይ ኢቤስስ ቢዝነስ ነው አይደለ ብራችንን አያገባንም ብራችንን ነው ካሉ ቢዝነሳቸው ነው ግን ቲሞቹ አረብ እግዚአብሔር ከሱ ዘፈን እየተቀበል ግጥም ምናምን እየተቀበል እያየኸው ሰውየው ላይ ድሪት ውስጥ እንዳለ ሼም ያ ግጥም ከሱ የተቀበላችሁን ካላችሁ ስቲዩት ያለውን ነገር የሆነ ነገር ለማድረግ ሞክሩ ነው የሚለው የምበሉትም ምግብ አይበላላችሁም እግዚአብሔር ነው በእውነት መርዝ ነው የሚሆንባችሁ የሆነ ዶክተር ነው ምናምን የሚባልች ነው በድሮ ከሱ ጋር ግን አይበላላችሁ እውነቴን ነው ስለዚህ በተቻላችሁ መጠን ያሉትን ጠብቋቸው ያ ግልጽነቱን እሱነቱን እንወደዋለን ለሌላ ሰው ሳይሆን ለራሱ ብሎ ፈታ ማለቱን እንወድለታለን አይደለ ግን ፈታም ደግሞ ከነ ሪስፔክት ቢሆን ምክንያቱም እኛ እንኳን በአቅማቸው ወደ እናንተ ስንመጣ ተስተካክለን ነው እንጂ ከነ አይናራችን እንቅልፌ መጥቶ እያልኩኝ አላወራም ያለውን ነገር ብናስተካክል የምኖረውን እንኳን አስበን ነው የምንመጣው ለምን አንዳንድ የምታወሪው ነገር ፍሊፕ ይሆናል ወደ ህዝብ ነው የምታሪ ስለዚህ መጠንቀቅ አለብሽ ገቦሽ ዝም ብለሽ የመጣለሽ ና ለማፍሌም ዘርግፊው እና የኛውን ያየ ነው ወደ ሌላው ነገር ያ ግን አንድ ነገር መናገር ፈልገው ኢትዮጵያ ውስጥ ማለት ነው እንዴት ነው ሱስን እንዴት ዲል ማድረግ እኔ በአንድ በኩል ለምን ሱሰኛ እንደሚሆኑ አይገባኝ የሚገርምሽ እኔ ደግሞ ሱስ ሳይሆን ሁለት ነገር ማነጻጸር ፈልጋለሁ ኢትዮጵያ ሱሰኛ ና የዚህ ሀገር ሱሰኛ የኢትዮጵያ ሌባ ና የዚህ ሀገር ሌባ የዚህ ሀገር ሌባ ለቤተሰቡ ነው የሚያመጣው የኢትዮጵያ ወጣት የኢትዮጵያ ወጣት ደግሞ ከቤቱ ነው የሚዘርቀው አንድ ማቆል ነበርና እንጠቀም ነበር ነው ኢትዮጵያ እያለ ፍንዳታ ስቶኝ የምጠቀም ያለች ጭፈራ ቤት እያለች ታች ያለች ምናምን እና ከኛ በኋላ ሱስ የተከተበ ነው የሚገርምሽ ነገር ምንደረግ ተቀልሽ መጨረሻ ላይ ሱሱ በሱ ማለት የታናሽ ወንድሙን አልጋ ልሸጥ ተያዘ አልጋ ኢማጅን ይሄ ፖይንት ግን ጥሩ ነው መብቴ የዚህ ሀገር ሌባ የዚህ ሀገር ድራግ ዲለር ሱሰኞች እኮ ሞቶ ተሟምቶ አልማዝ እያለበሰ ገራሚ መኪና እያስረዳቸው ካለበት ከጌሮ ከመጥፎ ሰፈር ነጮች አስወጥቷቸው ነጮች የሚኖሩበት ሰፈር እያኖሯቸው ነው የኢትዮጵያ ግን እዛው እናቱና ይበላል ከእናቱ መቀነት ይሰርቃል ከእናቱ ከዛ እናትዮ እንዳትሆናለች እሱ ኢቨን ለምንድነው ኢቨን ሱሰኞች አሁን እዚ ሀገር ሱሰኞች ሆናሉ አደለ ሱሰኞች አሉ አደለ ግን ሁሌ ከቤተሰብ አይሚን
በሽታ ስለሆነ ስለሆነ የሆነ ሰዓት ላይ ሊሰርቁ ምናምን ይችላል ግን ማጆሪቲው ቤተሰቡን ፕሮቴክት ያደርጋል ያደርጋል የሚገርምሽ ሱሰኛ ቢሆንም እንኳን አይሰርቁም አርቲስቱ የሆነ ነገር እንኳን አሉበት ገራሚ ነገር ነው የሚሰሩት በቃ የሆነ የሚያናቃንቅ ነገር ነው የሚሰሩት በዛም ብር ያገኙበታል ግን እኛዎቹ አሩን እንደዚህና እንደዚህ ናቸው ለምንድነው አሁን ለምሳሌ ዴምክስ አለ ዴምክስ በጣም ሪስፔክትድ የሆነ ጥሩ ሰራ ኦጂ ነው እንደዛም ደግሞ ድራግ ችግር እንዳለበት ይታወቃል ግን ችግር እንኳን ድራግ አዲክትድ እንኳን ሆኖ ቤተሰቡን ያስተምራል ቤተሰቡን ምን ነገር ሸሪ ላይፍ ነው ሚኑ አሩን ነው እስቲ የኢትዮጵያ ወጣቶች ድሩየን ሌባን ነው የምትሉት እስቲ ነገር ይታያችሁ እውነቴን ነው I don't know.